እግዚአብሔር ይስጣችሁ ባላችሁ ላይ ይጨምርላችሁ።
ሰውራችሁ ክፉ ይቡካችሁ ከክፉ በሽታ ሁሉ ሰውራችሁ ከመጣው ክፉ በሽታ ስቃድና እግዚአብሔር ጠብቃችሁ ለሀገራችሁ ኢትዮጵያ ብራሩ ሀገርቱ እንድትከባበራሉን ያርቃችሁ ሌለምን የምለው ነገር የለም። ስለሰጠኝ ያመሰግናል ለውጭስታ ተጀምራል። እኔ እቺን ናት እቺን እህት ያለቀሰች ያየውኝ እንዴት አርጌ ነው ማረዳው? በቃ እንደዚህ በየመን ውስጥ እንደዚህ በጣም 400 ነው 500 የሚሆኑ ወንድሞቻችን የተቃጠሉ ጊዜ የተነሳ ፎቶ ነው የመን ውስጥ ማለት ነው። ስለዚህ እንደዚህ 400 እና 500 የሚሆኑ ወንድሞቻችን የመን ውስጥ ተቃጥለው እንዴት ነው እኔ ዝም ምለው? እንዴት ነው አይምሮ እሺ ብሎ ይሄንን ነገር የሚያልፈው? ይሄ ባለፈው ጊዜ 10 ምናም የሚደርሱ 19 አካባቢ የሆኑ ወንድሞቻችን እንደዚህ ቀይ አልብሰዋቸው ባህር ዳር ላይ ጀማል ቢባል ወንድማችን ክርስቲያኖቹን አብራቹ ምታርዱ ከሆነ እኔንም አብራቹኝ ረዱ ብሎ አብሮ የታረደበት ነው ይሄ።
በዳዒሾች እነዚህ በዱርዬ እስላሚክ ስቴት ምናምን ብለው የማይመጥናቸውን ስም የወሰዱ ዱርዬዎች በእነሱ ወንድሞቻችን የታረዱ ጊዜ ማለት ነው። እነዚህ በሙሉ በባህር አድርገው ወደ እንትን ሊሄዱ ነው። ያው ያዟቸው ጎትተው አመጧቸው ባህር ለባህር እንደዚህ አሰለፏቸው። ከዛ ቢፈልጉትን ተናዘውባቸው ሚሉትን ነገር ብለዋቸው ከዛ በኋላ ደግሞ አጋድመው አርደዋቸዋል እንደ እንሰሳ። ያው እዚህ ጋር እንደምታዩት ማለት ነው። ስለዚህ ይህንን አይቶ ማን ነው ልቡ አሁን ከዚህ በኋላ ለመገባበዝ አስራ ምናምን ቢራ ለመጠጣት ወይም እራት ጋብዘን አንድ ላይ እኔ ካልከፈልኩ ያበሻ እንትን አለ እሺ በሉትና ሁላችሁም ክፈሉ በቃ የዛን ቀን ማለት ነው። ዛሬ እራት የሆነ ቦታ ከሄዳችሁ ሁሉም ልክፈል ሲል እሺ ክፈሉ፣ ሁላችሁም ክፈሉ፣ ጠቅ ጠቅ አድርጉ፣ ሁሉም ይክፈልና የሁሉንም ከዛ በኋላ የአንዱ ነው የሚከፈለው። የአንዱ ከተከፈለ በኋላ ሌላውን ለአባይ ውሰዱት። በቃ እቺ አንድ ሲስተም ናት። ወይም ደግሞ ሽሮ እንብላ አንድ ቀን ምንም ችግር የለውም። ሌላም ሲስተሞች አድርገን ዛሬ ምሳይን በቃ ቀለል ያለ ነገር እበላለሁ፣ ስለዚህ ያንን በዛ በምሳው ግን ዛሬ ለአባይ እሰጣለሁ ብለን በዚህ አይነት መልኩ ዛሬ ሆኖ እንገድበው ግድባችንን ፕሊስ እና እንሂድበት። ቴንኪዩ። በጣም ኖብል የሆነ ሀሳብ ነው። በዚህ ጉዳይ ላይ በብሮሸር መልኩ በዌብሳይት መልኩ በመሳሰሉት ሰርተን ካመጣን እኛም መስጊድ ላይ ረን እናደርገዋለን። ማንም ሰው ይረዳል እርግጠኛ ነኝ። እኔ መስጊድ ላይ ቆሜ ዛሬ ስለ ኢትዮጵያ ስለ ነጃሺ ያቺ የነቢዩ መሐመድ ባልደረቦችን ሰለላሁ ዐለይሂ ወሰለም የተቀበለች ሀገር እንደዚህ ናቸው ቤተሰቦቿ እና እርዷቸው ብለን ብንቆም እርግጠኛ ነን ይረዱናል። ስለዚህ ጉዳያችንን እኛ ነን በደንብ መሸጥ መቻል ያለብን እንጂ እነሱ አይደሉም። አሁን የስደት ምናምን በጣም እነሱ ጋር መብላት መጠጣት ምናምን ያለቀለት ጉዳይ ሆኗል። መብራት ምንም የሚጠየቅ ነገር አይደለም። እነሱ ጋር አንዳንድ ቀላጆች እንዳሉት መብራት ሄደ የሚባለው የሳሎኑን አጥፍተው መኝታ ቤት ሲሄዱ ነው እና ወይም የመኝታ ቤቱን አጥፍተው ወደ ሳሎን ሲሄዱ ነው። እኛ ጋር መብራት ይሄን ውሃ ነው የሚጠጡት። ይኸው ይሄን ውሃ እኔ እንዴት ነው ማየው? ሌላው ቀርቶ እንኳን እዚህ ጋር ታጠብ እንኳን ብትሉኝ አልታጠብም። ዋኝ እንኳን ብባል ቆሻሻ ነው። ይሄ እንዴት ብዬ ነው እዚህ ጋር መዋኘው ነው የምለው። የመዋኛ ገንዳዎቻችንን ስለምናውቀው ማለት ነው። ሂልተን ጊዮን ምናምን የሚዋኝ ሰው ወይም ባህር ላይ እንኳን ሄዶ የሚዋኝ ሰው እዚህ አይነት ቦታ ለመዋኘት እንኳን አይፈቅድም፣ ግን እነሱ ይጠጡታል። ይህንን ወንድ የሆነ ከኛ ውስጥ ወገቡ ችሎ ይሸከም ይህንን እንጨት ማንም ሊሸከሙ አይችልም። ስለዚህ ይህች እናት ግን ለስልሳ ብር ነው። ስልሳ ብር ማለት $2 አይሞላም ብያቸዋለሁ። አሁን ባለው በጥቁሩ ይሁን በምኑ ዝርዝር ይሁን ያው ጥቁሩ አንልም ብለናል። እንደው በባንክ ቤት ባለው ዝርዝር $2 የማይሞላ ይህች እናት አይኗ በትክክል አይሰራም በተወሰነ ጊዜ። ከዛ ከኩዌት 4-5 ዶክተር ልከን በአጭር የ30 ደቂቃ ኦፕሬሽን ወይም ከዛ በታች ይህን ያህል 400 ምናምን የሆኑ እናቶችን አይናቸውን አጸዳን ብለው አንድ የኩዌት ድርጅት ይፈላሰስብናል። ይሄ ነው ለዚህ ነው የረከስ ነው። እና ይህንን ልጅ እናልብሰው፣ የአሁኗን እናት ከዚህ ከእንጨት ሸክም እናውጣት። ይሄ ነው አላማችን። በጣም ነው የማመሰግነው።